ስብሐት ለእግዚአብሔር በሰማያት ሰላም ነው ስለቱ ለሰብ። ይሄ ነገር ይታይ ጥሩ ነው አይደል? ደረጋጆ ለታይ ሰጋጃ ይሄ ስንት ቁጥር ነው? እቺ ብቻ ነው እንደዚህ ያለች እቺ ይኸውላችሁ፣ አሁን እራሳችንን አላወቅንም። አያችሁ፣ ይሄ ብቸኛው የኢትዮጵያ ቁጥር ነው። እየሰማችሁ ነው? ይሄ ብቸኛው የኢትዮጵያ ቁጥር ነው። ይሄ እንደ አስር ቁጥር አስር ቁጥር ነው። ይሄ የመጀመሪያው አስር ቁጥር አስርቱ ይባላል። ይሄኛው ደግሞ ሁለት ቁጥር ነው፣ ክሌቱ ይባላል። ይሄ ደግሞ ሀያ ቁጥር ነው፣ እስራ ነው የሚባለው። ይሄኛው ደግሞ መቶ ነው፣ ሜት ይባላል በኢትዮጵያ በግዕዙ አቆጣጠር ማለት ነው። ይሄ ደግሞ ስምንት ነው፣ ስምንቱ ይባላል። እንደዛ ይሄንም አብራችሁ ማጥናት አለባችሁ። ይሄ ብቸኛው የኢትዮጵያ ቁጥር ነው እና ጸጋ ዘአብን የጠየቅኩት ኢትዮጵያ ትንሽ ተምሮ ስለመጣ ምናልባት ይህንም አብሮ ተምሮት ከሆነ ይቅርታ። የወደፊት የራጉኤል ዲያቆን ነው እንግዲህ ያው የተማረ ነው። እንደምን ሰነበታችሁ? ደስ የሚል ፕሮግራም። በመጀመሪያ የደውሉ ሰንበት ትምህርት ቤት የጽዮን ማርያም ስሙ ይቀየር ብዬ ነበር። እንግዲህ ከደብሩ ጋር ልመጣል ይሉ የመቤታችን ደብር ቢጠራ ኑሮ ደብረ ጽዮን ቢባል ኑሮ ይመጣ ነበረ። ግን ደብረ ኃይል ተብሎ ጽዮን ማርያም ሰንበት ትምህርት ቤት የሚለው ግን አልመጣም። ብዙ ጊዜ ከሊቀ ዲያቆን ጋርም እየተነጋገር ነበር እና እንግዲህ እናንተም ጠበቅ አድርጋችሁ መቼም ከጽዮን ጋር ማማን ይጣላል፣ ጠበቅ አድርጋችሁ ይዛችኋል። እንግዲህ የጽዮን ማርያም ሰንበት ትምህርት ቤት በመጀመሪያ በእውነት ደስ ብሎኛል። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ምን እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። የምፈልገው ነገር ይሄን ነበር። ዛሬ የልቤ ደርሶ የምፈልገው ነገር ይሄ ነበር። ወንድሞቻችን፣ እህቶቻችን እዚህ ቤተ ክርስቲያን ማይመጡ የት እናገኛቸው ነበር? የት ይገኛሉ? በዛው በሜዳ ይማራሉ፣ በዛው በሜዳ ይቀራሉ። ከቤተ ክርስቲያን ጋር ሳይተዋወቁ ከዓለም ጋር ተዋውቆ እድሜያቸውን ይጨርሱ ነበርና ዛሬ እንግዲህ በእናንተ አማካኝነት በዚህ ተሰብስበን እንግዲህ በቤተ ክርስቲያን መረቅናችሁ፣ እንኳን ደስ አላችሁ። በእግዚአብሔር ቤት መረቅናችሁ። በእንግሊዘኛ ምንድን ነው የሚባለው? ይሄ ራሱ እንኳን ደስ ያላችሁ። በእግዚአብሔር ቤት መረቅናችሁ። ምንድን ነው ምስቲ? አንድ ሰው ሊገዳቁን አይችልም። ምረት እሱ ንገር። እሷን ወጣ ጥሩ ነው። ፎቶ ያምራል። ግድ ነገር ምን አጨናነቃችሁ? ፎቶ ያምራል፣ ጥሩ ነው። በእውነት በየቤታችሁ ይሄ እኮ ታሪክ እኮ ነው። እናንተ እንዳውም እድለኛ ሆናችሁ ነው እንጂ ሰንበት ትምህርት ቤቱ ከተመሰረተ 6 ዓመት ነው እንደዚህ ፎቶ ተነስተው አላየሁም። እውነቴን እኮ ነው። እናንተ እድለኞች ናችሁ። ይሄ ተዘጋጅቶላችኋል ከፈጣሪያችሁ ከስላሴ ጋር። ይሄ ታሪካችሁ ስለሆነ ሁላችሁም እንግዲህ የሚከፈለው ቤተሰብ አስቸግራችሁ እንኳን ለዚህ ለሌላም ይሆናሉ ችግር አለ።
እየሰማችሁ ነው አይደል? አዎ። እንግዲህ በየቤታችሁ ተስቀምጡት ጥሩ ነው፣ ታሪክ ነው። እድሜ ሄዳልና ወደ ኋላ ስትመለስ ወይ ለካይ ዛሬ አመት የዛሬ ስንት አመት ይሄ ነበር በቅዱስ ራጉኤል ቤተክርስቲያን በስራ አካባቢ ወደ ሌላ ሀገር ሊሄድ ይችላል፣ ወደ ኢትዮጵያ ሊገባ ይችላል፣ ወደ ቅድስት ሀገር ወደ ሀገራችን። እና ይሄ ታሪካችሁ ነው እንግዲህ ታሪካችሁ መውሰድ ያስፈልጋል። ግን አንድ ቄስ ባለመኖሩ ግን ቅር ብሎኛል። ማ መምራቸው ነው ወየ ቄስ በበዙ ደግሞ አንድ ሰው አለመኖሩ ግን አፌን አውጥቼ ስለተናገርኩ ነው እንጂ እሳቸው ወደ ወዳቸው እየበላቸው ጥሩ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ቤተክርስቲያን ይህን ኃላፊነት ሰጥታችኋለች። የሰማችሁ ነው። ልጅነት መቼም ያልፋል፣ ልጅነት ያልፋል። እናንተ በጊዜው ነው የመጣችሁ። አሁን እናንተ ላይ ቤተክርስቲያን ቅድም የቀዳቆን እንዳለው የተሳለ ሰይፍ ናችሁ። በሁለት በኩል የተሳለ ሰይፍ በዚህም ይቆርጣል በዚህም ይቆርጣል፣ የከለክለው ነገር የለምና እናንተ በሀገራችን ቋንቋ አማርኛውን ትችሉታላችሁ፣ ላበሻው በእንግሊዝኛው ቋንቋ እንግሊዝኛውን ታቀለጥፉታላችሁ። እንደውም ከአማርኛው ይበልጥ እንግሊዝኛው ይቀናቸዋል። ታዲያ ዛሬ አንድ ሁለት ሶስት ወይ ስፓኒሽ ወይ ደግሞ ነጭ ወይ ጥቁር ማምጣት ነበረባቸው፣ ይህን ነገር ማየት ነበረባቸው። እንዴት እንደተመረቃችሁ ይህን ነገር ማየት ነበረባቸው። እና ጓደኛ የላችሁ? የታ ነው? ይህን የመሰለ ጌታ የሆነ ልጃ ብዙም አተራራፉ ዝምተኛ ስለሆነ መቼም ያው ዝም ያለ ሰው ዝምተኛ ስለሆነ እንግዲህ መቼም ያው በራበታ ሊሆን ግድ ይላል። እንኳን መጣ እኛ የምንፈልገው መምጣቱን አይደለም። እንኳን መጣ አለን ላስረዝሞ ላሳጥረው አስረዝሙ ጌታ ይጠር እያሉት እየተለማመጡ ነው ልጆች። የሆነ እንግዲህ የሁል ጊዜ ምኞታችን እነዚህ ቤት ያሉ ልጆች አሁን እነዚህ እንግዲህ ደርሰዋል። ለቤተ ክርስቲያን ከሆን ከሁለት ከሶስት ዓመቱ በኋላ ደንበኛ አገልጋይ ይሆናል። ሰንበት ትምህርት ቤቱ እንደዚህ ጠንክር ውስጥ ዛሬ እግዚአብሔር ይመስገን እንዴ በቁጥር የነበርን ሰው ዛሬ ቤት እንደ አዳራሽ ሞላ ነው ማለት ነው። ነገ ጠዋት ደግሞ እናንተ ሁሉ ዩኒፎርሙን ለብሳችሁ ታቦቱን አጅባችሁ ስትወጡ ህዝብ ላይ ቤተክርስቲያን ደስታ ይላት በልጆቿ በእናንተ ከዚህ በላይ ደስታ የላትም። እና በእርቱ ጠንክሩ። እንኳን አደረሳችሁ። አይመታል አይመታል። እንደው እኔና ለመስቀል አንድ ቀን ጋውን ሳንለብስ ለብሰነት ልጆቻችን መቼም አባቶቻችን ይገርማቸዋል። አባቶቻችን ስንል እንደ ቀልድ ዝም ብለን የምናነሳው ይመስላል አይደለ? አንድ አባት 18 ዓመት ይማራሉ። 18 ዓመት እንግዲህ ቆሎ ትምህርት ቤት የሚጀመረው በ10 ዓመት በ12 ዓመት አካባቢ ነው። እንግዲህ ያው አይምሮ ትንሽ በሰል ሲልና ከዛ ጀመራችሁ 18 ዓመት በቆሎ ትምህርት ቤት ያሳልፋል። እየለመኑ ከውሻ ጋር ውሻ የሚባል እዛ ሀገር እንደዛ ሀገር አይደለ። እኛ ሀገር ውሻ እኛ ሀገር ውሻ አይለኛል ቆርጦ ነው የሚጥለው ቆርጦ ነው የሚጥለው። እና ከባድ ነው ያን ሁሉ ነገር ተምረው
የሚበሉት ነገር ደግሞ ዝም ብሎ ንፍሮም ቆሎም አንድ ላይ ይቀላቀላል። አንዳንድ ጊዜ እንደ ስሟ ለማርያም ስለምብርሃን ብሎ ስለምን እናቶቻችን ንፍሮ ይዘው ይወጣሉ። ንፍሮ ያላቸውን ቤት ያፈራው ቆሎውን ይዘው ይወጣሉ። ኮፌዳው መያዣው አንድ ስለሆነ ሁሉም ይቀላቀል፣ ንፍሮም ቆሎም እንጀራውም አንድ ላይ ይቀላቀልና በኋላ ሲወጣ ያው እንግዲህ ከኮፌዳ ማታ ሲበላ ያው እንግዲህ ዝም ብሎ ሆድ ግዴታ ሙላት ስላለበት ሁሉን ይበላል። በእንደዚህ አይነት አልፈው የድጓ መምህር ይሆናሉ፣ ተቋቋ መምህር ይሆናሉ፣ የቅኔ መምህር ይሆናሉ፣ የቅዳሴ መምህር ይሆናሉ። ቤተ ክርስቲያን ዘርፏ ብዙ ነው። እንደዛ ብሎ ያሳልፋል። እነዛ ሰዎች ናቸው ቤተ ክርስቲያን እስከዚች ድረስ ጠብቆ ያቆያት። እኛ ደግሞ በእናታችን ቤት እናንተ ልብል እንዴ እናንተ በእናታችሁ ቤት የምትፈልጉት ነገር ተደርጎላችሁ። ይህ ዓለማዊ ነገር ጥሩ ነው። ዓለማዊ ነገር ጥሩ፣ ሁሉ ነገር ተደርጎላችሁ ያማረ በልታችሁ ያማረ ለብሳችሁ ነው እየተማራችሁ ያላችሁ እና ታዲያ ይህን ያደረጉ ወላጆች ሊመሰገኑ ይገባችሁ። እየሰማችሁ ነው። ልታገለግሏቸው ይገባል። ልትታዘዟቸው ይገባል። እስቲ ይህን አድርጊ ነው የሚባል ነገር በእናንተ ሊወጣ ይገባል። እየሰማችሁ ነው። የእናት ውለታ የአባት ውለታ ተከፍሎ ያልቅ። እንደምታዩት የእናንተ ወላጆች ከኢትዮጵያ ነው የመጡት። ብዙዎቻችን ደግሞ ኢትዮጵያ የተማርነው ትምህርት እዚያ ሀገር ብዙ አልሰራም። 24 ሰዓት እግራቸው ተቃጥሎ ቁሞ ነው እናንተ ነው ያስተማሩ። 24 ሰዓት እግራቸው እስከሚንቀጠቀጥ ድረስ ቁመው ሰርተው ነው እናንተን እያስተማሩ ያሉትና እናንተ ደግሞ ልጅነት ሳያጠቃችሁ ኮስተር ብላችሁ አሁን የትምህርት ሰዓት ነው። በትምህርት ቀልድ የለም። ይቺ ጊዜ ካለፈች ነገር ተበላሽ። እየሰማችሁ ነው አይደለም? በደንብ ሰው ነው። ይቺ ሰዓት ካለፈች ነገር ተበላሽ። እናንተም እንደኛው ወይ ሻንጣ ገፊ ወይ ደግሞ ማኑ ቡና ሰበን ኢለቨን ወይ ስታርባክስ ከዚህ ያለፈ ነገር አያገኝም። ከዚህ ለመውጣት ግዴታ ጠንካራ ብላችሁ ኮስተር ብላችሁ መማር አለባችሁ። ቤተክርስቲያን የምትመክራችሁ ይሄ ነው፣ ሌላ አይደለም የምትመክራችሁ። እና እንግዲህ ለዛሬ 7 ዓመት መሆን 5 ዓመት እንግዲህ ሁሉም ይህ የተሰጠው አይምሮ አለ። አንዱ ሐኪም ሊሆን ይችላል። አንዱ ደግሞ ምንድነው ኃይለ ታውራሪ ሊሆን ይችላል። ምንድነው ኃይለ ታውራሪ የሚያጠራው አውሮፕላን የሚነዳ ሰው ምንድነው የሚያጠራው? ኢንጂነሪንግ አይደል? እሱንም ሊሆን ይችላል። እዛ ሀገር ሴቶችም ያወራሉ። ምንም ችግር የለም። ሁሉም እንዳይምሮ የተሰጠው የራሱ ስጦታ ይኖራልና በስጦታችሁ ተጠቅማችሁ ጠንከር ብላችሁ ደግሞ በዚሁ የዛን ጊዜ ደግሞ በተለይ የዛን ጊዜ ጠነክራል። ሰንበት ትምህርት ቤትም ጠንክሮ እናንተም እንግዲህ ጠንክራችሁ ለዛሬ 7 ዓመት 6 ዓመት 5 ዓመት በዚሁ ቅዱስ ቤተክርስቲያን ተሰባስበን እንዲሁ እንግዲህ የምንመረቅበት ጊዜ ሩቃይንም እናንተም እንግዲህ በደረጃ እንደምትመረቁ ተስፋ እናደርጋለን። የዚያን ጊዜ ከሰምቶ እንደምሆን አናገም። እንግዲህ ከብዙ ትምህርት ቤት ነው የምትመረቁትና ውጭ መገኘት አለብን። እንድጠሩን አደራችሁ። ቄስ ያልተጠራበት ምርቃ ብዙ አይሰምርም። እና እንግዲህ በእግዚአብሔር ቤት መመረቅ ቀላል እንዳይመስላቸው ወደ ኢትዮጵያ ወሰደ ቅድም ስገባና ኢትዮጵያ የሰንበት ትምህርት ቤት የግቢ ጉባኤ የሚባል አለ። በየቤተ ክርስቲያኑ በየአካባቢው ለምሳሌ እኔ የነበርኩበት ልደታ የቅድስት ማርያም ዩኒቨርሲቲ አፍሪካ ቪዛ ነው የሚባለው የእሱ ተማሪዎች እዛ ደግሞ ህንፃ ኮሌጅ አለ። የእሱ ተማሪዎች አንድ ላይ ተሰብስበው ልደታ ይመራል። በመሳ ሰዓታቸው ያችን ተጠቅመው መጥተው ኮርስ ይወስዳሉ።
ቀዳሚና ኮርስ ይወስዳሉ። ሲመረቁ ታዲያ ወደ ቤታቸው ከመሄዳቸው በፊት በእግዚአብሔር ቤት መረድ እንኳን ይጣላል። አንዳንድ ጊዜ አባሳትም ይጠራሉ። እንደዛ አይነት መልኩ ደማቅ ባለ ሁኔታ በእግዚአብሔር ቤት ተመረቀው ነው ከዛ በኋላ ወደ ሌላ ዝግጅት የሚሄደውና ዛሬም ታዲያ ይህን ሳይ እውነት በእውነት ደስ ብሎኛል። ሰንበት ትምህርት ቤቱ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ብድር እግባችሁ እንዳንላችሁ እንግዲህ በልጆቻችሁ አግኙ፣ እናንተ አልፏችኋል። የዛ አላለፈንም። የዛሬ ዓመት የተመረቁ ልጆች ማን ነበሩ መሰለን? ማና ማን ናቸው? ብሌን የለችም። የሆነ ማን ነው ስሙ? ናትናኤል እና ብሌን እንግዲህ የዛሬ ዓመት መሰለኝ የተመረቁት። ያው እንግዲህ ለእንትኑ በደንብ በጥፍ እንዘጋጃል። አሁን እናንተ እንግዲህ ሁለት ዓመቱን አንድ ዓመቱን አልፋችሁታል። እንግዲህ እየቀነሳችሁ ነው የምትመጡት ማለት ነው። እየቀነሳችሁ ነው የምትመጡት። እንደዚህ አይነት ፕሮግራም ስላልተጀመረ ነው። ቢጀመር ኑሮ ያው የመጀመሪያ እናንተ ትሆኑ ነበረ። አሁንም ይቀጥላል። ስጦታው ለእነሱ የሚዘጋጅ ጥሩ ነው። እንግዲህ አዘጋጅላቸው። እሺ፣ ስጦታውን አዘጋጅላቸው። በረከቱ ይድረሳቸው። ምን የቀረ ነገር አለ? ቤታ ስጦታ ነው ይበቃናል ብዬ ነው።